ሰላም የተከበራችሁ ውድ ቤተሰቦች እንደምን ቆያችሁን? ለዛሬም ለማስተዋወሻነት ይረዳን ዘንድ በ2008 ዓመተ ምህረት ከታተመው ውይይት ጋዜጣ ላይ ያገኘነው ጽሑፍ ይዘን ወደ እናንተ ቀርበናል። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ እንደዚሁም ቪዲዮን ላይክ በማድረግ የቻናላችን አጋር ሁኑ ስል በአክብሮት ጠየቅኩኝ። አሁን ወደ ዝግጅት ያለፍኩኝ። የማትረሳዋ ምሽት ነሐሴ 14 ቀን 2008 የአዲስ አበባ ፖሊሶች በስራ ተጠምደው ነበር ለሊቱን ያነጉት። እሁድ ይደረጋል ተብሎ በማህበራዊ ሚዲያዎች የተናፈሰው የሰላማዊ ተቃውሞ ሰልፍ ጥሪ ነበር። የአዲስ አበባን ህዝብ ምሽቱን በሄደበት ሁሉ በፍተሻ እንዲዋከብ ያደረገው እሁድ እንደታሰበው መስቀል አደባባይን ሰላማዊ ሰልፈኛ ህዝብ ሳይሆን የፌዴራልና የአዲስ አበባ ፖሊስ ነበር የወረረው። ከተማዋም ከፍተኛ ውጥረት አስተናግዳ የተቃውሞ ሰልፉን አመለጠች። ይህን የታዘበው የመንግስት ኮሚኒኬሽን ሚኒስቴር መስሪያ ቤት እፎይታ በተሞላበት ሁኔታ፣ ነገር ግን ብዙዎች እንደቀልድ በቆጠሩት የማህበራዊ ድረገጽ መልእክት ሰላም ወዳዱን የአዲስ አበባ ህዝብ እጅ ነሳ። ሰልፉ ባለመካሄዱ እፎይታ የተሰማው መንግስት የዛን ዕለት እሁድ ነሐሴ 15 2008 እፎይታውን የሚገፍ እረፍት የሚነሳ ሊቆጣጠሩት አቅም የሚያሳጣ ክስተት ሊጠናቀቅ ጥቂት ቀናት በቀሩት የሪዮ ኦሎምፒክ አደባባይ ተከሰተ። አይኖች ሁሉ በሪዮ ኦሎምፒክ የመዝጊያ ታላቁ የወንዶች የማራቶን ውድድር ላይ ትኩረት ባደረጉበት በዚያች ሰዓት ነበር። ፈይሳ ሌሊሳ በታላቅ ተጋድሎና ጀግንነት ኬንያዊውን ኢሉድ ኪፕቾግ ተከትሎ የሁለተኛነት ድሉን የተቀናጀው። ይህ ድል ግን ዝም ብሎ ተራ ድል አልነበረም። ታሪክ ቀያሪ፣ ታሪክ ሰሪ፣ የዓለም ሁሉ መነጋገሪያ ልዩ ድል እንጂ። ፈይሳ ለረጅም ጊዜ የኢትዮጵያ ሙስሊሞች ድምፅ ይሰማ እያሉ ተቃውሟቸውን በመንግስት ላይ ሲያሰሙ ይጠቀሙበት የነበረውን ምልክትና በመላው ኦሮሞና አማራ የተቃውሞ ምልክት ተደርጎ የተወሰደውን እጅን ከፍ አድርጎ መስቀለኛ በማጣመር በአሁኑ ሰዓት በሀገሪቱ እየተደረገ ላለው የተቃውሞ እንቅስቃሴ አጋርነቱን አሳየ። ያቺ ምሽት በኦሎምፒክ ታሪክ ከተመዘገቡት ታላላቅ ክስተቶች እንዳንዷ ሆና በመላው ዓለም ተመዘገበች። የአዲስ አበባ ህዝብም በመስቀል አደባባይ የተቀማውን ሰላማዊ የተቃውሞ ሰልፍ ድል በፈይሳ ሌሊሳ በኩል በሪዮ አደባባይ ገልጸናል ሲል በየማህበራዊ ሚዲያው ላይ ለፈይሳ አድናቆቱንና ክብሩን ገልጾለታል። በመላው ዓለም የሚገኙ የመገናኛ ብዙሃንም ወሬውን ተቀባበሉት፣ ከአድማስ አድማስም አስተጋቡት። በዓለም ላይ ያሉ የዓለማችን ታዋቂ ሚዲያዎች ዘገቡት፣ ተነተኑት፣ ጉዳዩን ለዓለም አሰሙት። እንደ ጎርጎራሳውያኑ አቆጣጠር በ1968 ሜክሲኮ ድል ያለ የኦሎምፒክ ድግስ አሰናድታ ነበር። ወቅቱ ጥቁሮች በምድር አሜሪካ መብታቸው ተረግጦ ለመብታቸው ከፍተኛ መስዋዕትነት እየከፈሉ የነበረበት የትግል ወቅት ነበር። በ200 ሜትር ሩጫ አሜሪካንን ወክለው የተሰለፉት ቶም ስሚዝ እና ጆን ካርሎስ በድል አጠናቀቁ። የሜዳሊያ ሽልማት ሲከናወን ግን ሁለቱ ጥቁር አሜሪካውያን በወቅቱ በወገኖቻቸው ላይ ይደርስ የነበረውን በደልና መድሎ በመቃወም የጥቁር ኃይል ምልክት የሆነውን ጥቁር ጓንት በማድረግ እጃቸውን ከፍ አድርገው ተቃውሟቸውን በዓለም አደባባይ አሳዩ። ይህ ክስተት በዓለም የኦሎምፒክ ታሪክ ብቻ ሳይሆን በተጨቆኑና በተበደሉ የሰው ልጆች ታሪክ ሁሉ ሲታወስ ይኖራል። በወቅቱ የደረሰባቸውን ውግዘትና እንዲሸማቀቁ ለማድረግ የተሸረበ ሴራ ተቋቁመው በዓላማቸው በመጽናታቸው ተምሳሌት ሆነው ይታወሳሉ። ዛሬ በሳን ሆዜ ዩኒቨርሲቲ የድል ሰላምታ ተብሎ ሐውልት ቆሞላቸዋል። ከ50 ዓመት በኋላ በሪዮ ኦሎምፒክ በማራቶን ኢትዮጵያን ወክሎ የተሳተፈው ፈይሳ በአገሩ እየደረሰ ያለውን ኢሰብአዊ ግድያና ጭቆና በመቃወም
ከወገኖቹ ጋር ያለውን አጋርነት ለማሳየት የነጻነት ምልክት የሆነ የመጣውን እጅን ወደ ላይ ማጣመርን ከፍ አድርጎ አሳየ። በዚህም ታላቁ የኦሎምፒክ ክስተት መሆኑ ብቻ ሳይሆን ባገር የደረሰ ያለውን ግፍና መከራ ለዓለም ለማሳየት ቻለ። ፈይሳ አስቦበት ለወገኖቹ አጋርነቱን ለማሳየት ያደረገው እንደሆነና በዚህም ምክንያት የሚመጣውን ማንኛውንም ነገር ለመቀበል መቁረጡን ለመገናኛ ብዙሃን ተናግሯል። ብዙዎችም በልባቸው የጀግና መታሰቢያ ሐውልት አቁመውለታል። ቶማስ ሚዝና ጆን ካርሎስ ዛሬ ምን አይነት ታላቅ ስራ እንደሰራን አሜሪካውያን ሁሉ ያውቃሉ ብለው ሲናገሩ በታላቅ ኩራትና ወኔ ነበር። ድላችን የህዝባችንን ድምጽ ለዓለም ህዝብ ማሰማት መቻላችን ነው ብለው ነበር። የኛው ፈይሳ በሪዮ ኦሎምፒክ ያጋርነት ምልክታችንን ካሳየ በኋላ ሲናገር አስብበትና አቅጅ ያደረኩት ነው። ለሚገደሉ ያገሬ ልጆች ድምጼን በማሰማቴ ደስ ይለኛል። ሌሎች አትሌቶችም በየመድረኩ ድምጻቸውን ማሰማት አለባቸው ነበር ያለው። ታሪክ እንደሚነግረን መቼም ይሁንየት የተገፉ ድምጻቸውን ማሰማት ያልቻሉ ሰዎች በታላላቅ አደባባዮች አንዱ እንደሁሉ ድምጹን ከፍ አድርጎ የሚያሰማላቸው ጀግና ያገኛሉ። እውነትም ደግሞ የፈይሳ ግብዣ በከንቱ አለመቅረቱን ገና በሳምንቱ ነሐሴ 23 2008 በኩቤክ ካናዳ ከተማ የማራቶን ውድድር ላይ በአንደኝነት ያጠናቀቀው ኤቢሳ ጅጉ እጆቹን አጣምሮ የድል ሪባኑን በመበጠስ የፈይሳን ታሪክ ደግሞታል።